በአዲስ አበባ ከተማ በሁሉም ክፍለ ከተሞች የራቁት ጭፈራ ቤቶች ተበራክተዋል ተባለ። የኢትዮጵያ ያልሆኑ ከምዕራቡ የተመዘዙ ጎጂ ድርጊቶች ለሀገር ስጋት መሆናቸውን ጥናት አሳየ። ያለ ኩዮቻቸው ያለ ውሃ አጣጫቸው በገንዘብ ጎረምሳ እየገዙ የሚተኙ ሕፃናትን በገንዘብ እየደለሉ መስመር የሚያስቱ ሰዎች በከተማዋ በርክተዋል ተብሏል። ይህን ተግባር የሚያስፈጽሙ ደላሎችም ስጋት መሆናቸውን ተነግሯል። ዶክተር ጃራ ሰማ በከተማዋ በሚስተዋሉ ጎጂ ድርጊቶች ላይ ጥናት ማከናወናቸውን ይናገራሉ። መጤ ልማዳዊ ድርጊቶች በሚል ውስጥ ብንወስደው ከአስተሳሰብ ድምር ለምሳሌ ተመሳሳይ ጾታ ጋብቻ በሴትም በወንድመኛ አይደለም፣ በጭራሽ የለም። አንድ ሁለተኛው ቃለ ዕድሜ አሁን የምናረው ሹገር ዳዲ ይሄ እኛ አይደለም። ምን ማለት ነው? ይሄ ህጻናት ላይ ትኩረት ያደረገ እድሜያቸው ከፍ ያለ በሴትም በወንድም ሴቷ እድሜው ዝቅ ያለ ወንድ ጋር መምጣት ማለት ነው። ይሄ ማለት ህጻንም ጭምር ማሰብ ማለት ነው። ወንድም ደግሞ እድሜ ዝቅ ያለ ሴት ጋር ህጻንም ጭምር ማለት ይሄን የሚሰሩት ሌሎች አገሮች ናቸው። ህጋቸው ወይም ደግሞ ባህላቸው ልክ ሆኖ እንደፈለጋችሁ ሁኑ ተብሎ እነዚህ ጎጂ ልማዳዊ ድርጊቶች ኢትዮጵያ ውስጥ መጪው ትውልድ ለሀገር እንዳይበጅ የሚዳርጉ መሆኑን ዶክተር ጃራ ይናገራሉ። ያው የተከበብከ ከሆንክ ታውቃለህ፣ ይወረራል። ያንተን ያሳጣል፣ የራሱን ይሰጣል። ያንተን አተ የራሱ ስትወስድ ኢኮኖሚንም ይነጥቀሃል፣ ጤናንም ይነጥቀሃል፣ አእምሮዊ እውቀትንም ይነጥቀሃል። ባርነት ቀንበር ውስጥ ይከትና፣ በቀኝ ግዛት ውስጥ ይከትና፣ ከኔ ውጭ እንደ ሮቦት ከኔ ውጭ በእኔ አስተሳሰብ በእኔ ኢኮኖሚ በእኔ እቅድ በእኔ አገዛዝ ብቻ ነው የምትጓዘ የሚል ይመጣና የዚህ ክፍለ ዘመን ቀኝ ግዛት ስር እንድንወርቅ ያደርጋል፣ በአስተሳሰብም ጭምር የሚለውን አሳንሰን ነው እንጂ በተግባር ግን ከዚህ በላይ ነው። ጣጣና መንጣጣው ጉዳቱ በጣም ከፍተኛ ነው። አዲስ አበባ ላለ ለምን አንስቻለሁ? አዲስ አበባ ምንድን ነች? ዲፕሎማቲክ ሀገር ነች፣ አፍሪካ መቀመጫም ነች። ልክ እንደ የተዋጣል እንደሆነ ሉ ሌላ ነገርም ደግሞ ይዞብን የሚመጣ ነገሮች አሉ ካልተጠነቀቅንበት። ልክ ምክንያቱም ብዙ ሀገራት ህዝብ የሚተላለፍበት ስለሆነ የዛ አገር ልምድና ልምምድና የዛ አገር ባህልም ኮርጀዋል። ለኢትዮጵያ ባዕድ የሆኑ ድርጊቶች በጭፈራ ቤቶችም በሆቴሎችም በስፋት እንደሚስተዋሉ የአዲስ አበባ ከተማ አስተዳደር ተናግሯል። የተወሰኑት ላይም እርምጃ መውሰዱን ሰምተናል። አቶ ጌታሁን አብራ የአዲስ አበባ ሰላምና ጸጥታ ቢሮ ምክትል ኃላፊ ናቸው። እንግዲህ እንደ ከተማችንም እንደ ሀገራችንም እነዚህ ድርጊቶች በአንድም በሌላ መንገድ ይገለጻሉ፣ የሚገለጹባቸው ሁኔታዎች ይስተዋላሉ። አሁን እኛ በስራ አጋጣሚ ስንንቀሳቀስ የምናያቸው እይታዎች ብቻ ሳይሆን በተግባርም ያገኘ ናቸው ድርጊቶች ተግባሮች ናቸው። እውነትም እውነት ተባለው እነዚህ በተለይ ከአውሮፓ ከምዕራቡ ዓለም የሚመጡ ከኛ ሀገር ባህል ጋር ሴት ጋር ደግሞ የማይሄዱ ባለመሄዳቸው ምክንያት ደግሞ ወጣቱ የሚጎዳ ሰለባ የሚሆንበት ሁኔታዎች እየተፈጠሩ ነው ያሉ። ስለዚህ እየተለዩ በህግ አግባብ ስርዓት ማስያዝ ያስፈልጋል። በከተማችን ያው እንግዲህ በትክክል አሁን መግለጽ ባልፈልግም የሚከሰትባቸው ቦታዎች አሉ። ስለዚህ እነሱን በደንብ መለየት ከለየም በኋላ ህግ አለ፣ በህግ አግባብ ስርዓት ማስያዝ ያስፈልጋል። እንግዲህ እኛ ይህንንቱን ጥናቱን አላጠናም። ያጠናው አካል ከራሱ ካጠናበት ሀሳብ ሊሆን ይችላል። እኛ ከኛ መስሪያ ቤት አኳያ ግን የምሽት ጭፈራ ቤቶች ለይተን እርምጃ ወስደናል። የምሽት ጭፈራ ቤቶች ምንድን ነው አላማቸው? በምሽት ጭፈራ ቤት እዛ ውስጥ ተጠቃሚ የሆኑት እነማን ናቸው? ፍላጎታቸው ምንድን ነው? መዝናናት ነው ወይስ ቅድም ያልናቸው ሌሎች ጤባሎችን ማስፋፋት ነው የሚለው በደንብ መለየት አለ። የከተማዋ ባለኮከብ ሆቴሎች ሳይቀሩ የድርጊቱ ተባባሪ መሆናቸውን የሚናገሩት አቶ ጌታሁን በቂ ማስረጃ በተገኘባቸው ላይ እርምጃ መወሰዱን ነግረውናል። መነሻ ጥናቶችን ካጠና ከኛ ጋር ቢቀናጅ ጥሩ ነው። ተቀናይተን ስራዎቹን የህግ ማስከበር ስራ መስራት ይቻላል። ስለዚህ የእኛ ስራ የህግ ማስከበር ስራ ነው። ከማህበረሰቡ የሚመጣ መረጃ፣ ከተለያየ አካላት የሚመጡ መረጃዎች መነሻ እያደረግን የምንሰራቸው ስራዎች አሉ። አንዳንድ ጊዜም ደግሞ በራሳችን ጥናት እያጠናን የምንሰራቸው ለምሳሌ ሺሻ ቤት ብንመለከት በራሳችን ጥናት እያጠናን እርምጃ የወሰድናቸው ተቋማት አሉ። ሆቴሎች ላይ እርምጃ ወስደናል። ትልቅ ባለ አምስት ኮከብ የሚባሉ ሆቴሎች ላይ እርምጃ ወስደናል። ሆቴሎች ሲቋቋሙ ሲመሰረቱ አገልግሎት ሰጭ ናቸው። የሀገሪቱን ባህል እሴቶች ለተገልጋዩ ማስተዋወቅ ነው። ደረጃውን የጠበቀ ባለ አምስት ኮከብ ከሆነ ደግሞ የውጭ ተገልጋይም የውጭ ዜጋ ይመጣል። ስለዚህ ያልተገባ ድርጊት የሚፈጸም ከሆነ የሀገራችን መልካም ገጽታ ያበላሻል። እሱን አጥንተን ከ47 ሆቴል በላይ እርምጃ ወስደናል። ከ1257 ግለሰቦችን ተጠያቂ አድርገናል፣ በህግ ተጠያቂ አድርገናል። ይሄ እኛ ያጠናነው ጥናት ነው። ሺሻ ቤት ላይ ብቻ አጥንተን የወሰድነው እርምጃ ነው። ነገር ግን ቅድም ካለው ርዕሰ ጉዳይ አኳያ
راسو بالبيتالو سوات انتو كينها غا تقنايتو اونتم ماهبرسبون ميغودا يا ايتوبيان حق متلالف ان الوطاتوچ ጥቅም ማያመጣ ከሆነ ሱን እየተነጋገረን ህግ የማስከበር ስራውን በተጓዳይ መስራት እንችላለን። ጻናትን ለወሲብ ንግድ የሚመለምሉ ህገ ወጥ አገናኝ ወይንም ደላሎች ላይ ችግሩን መቀነስ ወደማይቻልበት ደረጃ ሳይሸጋገር ከፍተኛ ቁጥጥር ማድረግ እንደሚያስፈልግ ተነግሯል። ችግሩ በስፋት የሚፈጸምባቸው ቦታዎች ደግሞ ትምርት ቤቶች፣ ሆቴሎችና ማሳጅ ቤቶች ቀዳሚውን ስፍራ ይዛሉ ተብሏል። በቱሪስት መልክ የሚገቡ ጎብኚዎችና የተለያዩ የግብረሰናይ ድርጅቶች ወይንም የተራዶ ድርጅት ሰራተኞች ችግሩን እንዲባባስ ምክንያት መሆናቸውን ጥናቱ አመላክቷል።